ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዩቲዩብ ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ጤና ለእናንተ ለውድ ኢትዮጵያውያን ይሁን። የሰዓቱን አጫጭር መረጃዎችን ይዤላችሁ ቀርብ ያለኝ አብረን እንቆይ። ውድ ኢትዮጵያውያን በዚህ ሰዓት ላይ ከያዝኩላችሁ መረጃዎች መካከል በአገራችን ኢትዮጵያ አንድ አሳፋሪ ድርጊት ተፈጽሟል። ይህም እንግዲህ ህፃን አግታ እንግዲህ 600,000 ብር ቤተሰቦችን የጠየቀች አንድ ተጠርጣሪ በፖሊስ ቁጥጥር ስር መዋሏን የሚያሳይ መረጃ ወጥቷል። ይህንንም መረጃ የማካፍላችሁ ይሆናል። በሌላ በኩል ደግሞ የዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም ከአንድ በኩል እንግዲህ ምስጋናም ተችሯቸዋል። ይህንንም መረጃም የማካፍላችሁ ይሆናል። በሌላ በኩል ደግሞ በትግራይ ክልል አመጽ መቀስቀሱም ይታወቃል። ከዚሁ ጋር በተያያዘ እንግዲህ አንድ አዲስ መረጃ ወጥቷል። እሱንም የማካፍላችሁ ይሆናል። በሌላ በኩል ደግሞ መንግስት በደንቢ ዶሎ በታገቱ ተማሪዎች ዙሪያ አዲስ መረጃ አውጥቷል። እነዚህንና አጫጭር የዓለም አቀፍ መረጃዎችን ስለያዝኩላችሁ እስከ ፍጻሜ አብራችሁን በመቆየት የመረጃዎቹ ባለቤት እንድትሆኑ ጋብዛችኋለሁ። አብራችሁን ቆዩ። ለዩቲዩብ ቻናሌ አዲስ ከሆናችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ከዚህኛው ቪዲዮ ስር ሰብስክራይብ በመትራን አንዲ ነካ በማድረግ ቤተሰብነታችሁን ማረጋገጥ ትችላላችሁ። የደወል ምልክቷን በመጫን ደግሞ በየወቅቱ የማውጣቸውን ቪዲዮችን መከታተል ትችላላችሁ። ውድ ኢትዮጵያውያን ካላስቸገርኳችሁ ይህን ቪዲዮ ላይክ እያደረጋችሁ ተከታተሉኝ። ላይክ ስታደርጉ ይባል አዳዲስ የሆኑ መረጃዎች እንዲደርሷችሁ ይረዳችኋል። እንግዲህ ወደ መረጃዎቹም ሊሸጋገር በቅድሚያም ወደ ያዝኩላችሁ መረጃም ሳመራም ህፃን በማገዝ 600,000 ብር የጠየቀች ተጠርጣሪ መያዟን ፖሊስ አስታወቀ። በማዕከላዊ ጎንደር ዞን ታች አርማጮ ወረዳ የ2 ዓመት ዕድሜ ያለው ህፃን ይዛ በመሰወር የማስለቀቂያ 600,000 ብር የጠየቀች ተጠርጣሪ መያዟን የወረዳው ሰላምና ደህንነት ጽሕፈት ቤት አስታወቀ። በወረዳው ሙሴ ባምብ በተባለ ከተማ ከግለሰብ ቤት በሰራተኝነት ተቀጥራ ከምትሰራበት መኖሪያ ቤት ነው። የጽሕፈት ቤቱ ኃላፊ አቶ አንተነ ታደሰ ለኢዜአ እንደገለጹት ግለሰቧ ከግብረ አበሮቿ ጋር በመሆን ህፃኑን ይዛ በመሰወር ለህፃኑ ወላጅ 600,000 ብር ከከፈሉ ልጃቸውን ልትመልስ እንደምትችል በስልክ በመደወል ታስታውቃለች። የወረዳው የጸጥታ አካል ህፃኑን ይዛ ሄደችበትን አካባቢ ፈጥኖ በማጣራት ባደረገው ጥብቅ ክትትልና አሰሳ ትናንት በወገራ ወረዳ ግራርጌ በተባለ የገጠር ቀበሌ መያዙን መቻሉን አስታውቋል። በአሁኑ ወቅት ህፃኑን ወላጆች እንዲረከቡ መደረጉንና በመልካም ጤንነት ላይ እንደሚገኝም ገልጸዋል። ውድ ኢትዮጵያውያን እንግዲህ ቤታችን ውስጥ የምናስገባቸውን ሰዎች ይበልጡኑ ማጣራት አለብን። እንደ ሰራተኛ ከየትም በደላላ የምንቀጥራቸውን መነሻቸው ከየት ነው? ምንስ ፈልገው ነው የሚመጡት? ስራ ነው ወይስ ሌላ አጀንዳም አላቸው የሚለውን ነገር ማጣራትም ይኖርብናል ማለት ነው። እንግዲህ የህፃኑ ባለቤት ማለትም የህፃኑ ወላጅ አባትም ሊሆን ይችላል እናትም የተጠየቀው ገንዘብ እንግዲህ 600,000 ብር አካባቢ ነው። ይህም ገንዘብ በጣም በኢትዮጵያ ደረጃ በጣም ትልቅ የሚባል ገንዘብ ነው። እንግዲህ አቅም ላይ ኖራቸውም ይችላል። እንግዲህ ፖሊስ ባደረገው ጥረትም እንግዲህ እነዚህን ተጠርጣሪዎች በቁጥጥር ስር ማዋሉንም አስታውቀዋል። ይህ ብቻ አይደለም። ከዚሁ ጋር በድርጊቱ በዋና በተባባሪነት የተሳተፉ ግለሰቦችንም በቁጥጥር ስር ውለው ጉዳያቸው በምርመራ ሂደት ላይ እንደሚገኝም የጽሕፈት ቤቱ ኃላፊ ገልጸዋል። ገና ከዚህ በኋላም እንግዲህ 3 ተጠርጣሪዎች ገና አለመያዛቸውንና ክትትል እየተደረገባቸው እንደሆነ እንግዲህ ፖሊስ አስታውቋል። እንግዲህ ይህንን በመገንዘብ የምታደርጓቸውን እንቅስቃሴዎች እንግዲህ ራሳችሁ እንድትገድቡ ይረዳችኋል ብዬ ስላሰብኩ ነው መረጃውን ያካፈልኳችሁ። በመቀጠል ያዝኩላችሁን መረጃ ላካፍላችሁ። በመቀጠል የሚያዝኩላችሁ መረጃም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኮሮና ቫይረስ ወረርሽኝ ዙሪያ መልካም ስራ መስራታቸውን ቻይና ገልጻለች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ በቻይና ብሔራዊ ኮንግረስ ጉባኤ መክፈቻ ላይ ባደረጉት ንግግራቸው የዓለም ጤና ድርጅት የኮሮና ቫይረስ ወረርሽኝ ዙሪያ አበረታች ስራ መስራቱን አስታውቀዋል። በተለይም የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መልካም ስራ ሰርተዋል ያለው የውጭ ጉዳይ ሚኒስትሩም የዓለም ሀገራት ድርጅቱን ሊደግፉ ይገባል ብለዋል። የኮሮና ቫይረስ ወረርሽኝ ጋር ተያይዞ ጣቷን ወደ ቻይናና የዓለም ጤና ድርጅት ለምትቀስረው አሜሪካ የውጭ ጉዳይ ሚኒስትር ዋንግ ዩ አሜሪካ ከዚህ ተግባሯ ብትቆጠብ መልካም ነው ብለዋል። አሜሪካ ጣት በመቀሰርና የተሳሳተ መረጃ በመዝራት ጊዜ ከማባከን ይልቅ የኮሮና ቫይረስ ወረርሽኝን ለመከላከል ከቻይና ጋር ብትሰራ መልካም ነው ሲሉም ጥሪ አቅርበዋል። ወደ ኢትዮጵያውያን እንግዲህ እንደሚታወቀው ከቻይና ውሃን ከተማ መነሳቱ ይታወቃል። የኮሮና ቫይረስ እንግዲህ
እንግዲህ ከዚህ ተነስተዋል ተብሎ ነው በርካታ ሚዲያዎችም እያወሩ የሚገኙት። ይህ ብቻ አይደለም። የአሜሪካው ፕሬዝዳንት እንግዲህ ዶናልድ ትራምፕ ይህ ቫይረስ ከውሃን ምርምር ጣቢያ ነው ያመለጠው የሚሉ መረጃዎችንም ሲለቁ ነበር። እንግዲህ የውሃን የምርምር ጣቢያ ምላሹን ሰጥቷል። ምናልባትም በእኛ ምርምር ጣቢያ ላይ ያለው 2 የኮሮና ቫይረስ ግኝቶች አሉ፣ ግን ከዚህኛው ኮሮና ቫይረስ ጋር ምንም የሚያገናኘው የሚያመሳስለው ነገር የለም፣ ከኛ እንዲያመለጠም ደግሞ ምንም ማስረጃ የለም ሲሉም እንግዲህ ምላሽ መስጠታቸውም ለቢቢሲ ተናግረውም ነበር። ከዚሁ ጋር በተያያዘው እንግዲህ የዓለም ጤና ድርጅትም ይህን ነገር በኋላ እንነጋገርበታለን፣ ምናልባትም ይህን የኮሮና ቫይረስ ስርጭትን እንቆጣጠርና ከዛ በኋላ እንመለስበታለን የሚል አይነት አንድምታ ያለውን ምላሽ መስጠቱም ይታወቃል። እንግዲህ የቻይናና የአሜሪካ ውዝግብን በዚሁ ቀጥለዋል። በመቀጠል ያስኩላችሁን መረጃ ላካፍላችሁ። በመቀጠል ወደ ያስኩላችሁ መረጃ ሳመራ በሀገራችን ኢትዮጵያ በትግራይ ክልል አንዳንድ አካባቢዎች ጥያቄዎቻችን ይመለሱልን የሚሉ ሰልፎች እየተካሄዱ ይገኛሉ። ሰልፎቹ የክልሉ መንግስት ምላሽ የሚፈልጉ የተለያዩ ጥያቄዎችን ያነገቡ መሆናቸውን በሰልፉ ላይ የተሳተፉ ወጣቶች ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በሽሬ እንዳስላሴና አካባቢዋ እንዲሁም በዋጅራ አካባቢ በተካሄዱ ሰልፎች ላይ የተሳተፉ ነዋሪዎች እንደተናገሩት ከሆነ የመልካም አስተዳደር ጥያቄዎች፣ የመሰረተ ልማት እንዲሁም ከስራ እድል ጋር በተያያዘ በርካታ ጥያቄዎች እንዳሏቸውም ተናግረዋል። በሰልፉ የተሳተፉ የክልሉ ነዋሪዎች እንደተናገሩም ከሆነ በክልሉ እስከ ታች ቀበሌ ድረስ ስልጣን በኔትወርክ ትስስር የሚሰጥ እንደሆነና ህዝቡን የሚጠይቁ ስራዎች እየተሰሩ አለመሆናቸውንም ተናግረዋል። እንግዲህ ይህም እንግዲህ ስብላን ላይ ነበርና የትግራይ ህዝብ በአሁኑ ሰዓት ላይ እንግዲህ ለውጥ እንፈልጋለን የሚል ኃይል እየመጣ እንደሆነ የሚያሳይ ነው። እንግዲህ ይህ 3 ተከታታይ ቀናቶች ውስጥ በተለያዩ መፈክሮች እንግዲህ ተጀምሯል ማለት ነው። በጣም በተለየ ሁኔታ ነው በአሁኑ ሰዓት ላይ እንግዲህ ይህ መፈጸሙ አንድም ነገር ለጥሩ ነገር ነው። ሌላው ደግሞ ለኮሮና ቫይረስ ስርጭትም ያጋልጣል። ምክንያቱም ህዝቡ በዛን ሰዓት ላይ ምናልባትም ስሜታዊ ሆኖ ተሰብስቦ ነው የሚጓዘው። በአሁኑ ሰዓት ላይ በሀገራችን ኢትዮጵያ የኮሮና ቫይረስ ስርጭትም እንደሚታወቅ ነው። ሌላው ደግሞ ለውጥ ፈላጊ ኃይል እንደመሆናቸው የክልሉ መንግስት ይህን በመረዳት ምናልባትም ለትኩሱ ትውልድ ማለትም ለአሁን ላይ ላለው ትውልድ በሰላምና በተረጋጋ መንገድ ማስረከብ ቢችል በጣም መልካም ነው ብዬ አስባለሁ። በሌላ በኩል ደግሞ የክልሉ መንግስት እንደሚታወቀው ምርጫ አካሄዳለሁ ራሴው አደርጋለሁ የሚል አንድምታ ያለውን ምላሽ ለፌደራል መንግስት መስጠቱ ይታወቃል። ይህ ደግሞ ዜጎችን ለአደጋ የሚያጋልጥ በአሁኑ ሰዓት ላይ ትላልቅ የሚባሉ ሀገራት መቆጣጠር ያልቻሉት ኮሮና ቫይረስ በሀገራችን ተከስቶ እያለ ስለ ምርጫ ማሰቡም እንግዲህ በጣም ሼም የሆነ ነገር ነው። እንግዲህ ሰልፈኞቹ እንደሚሉ ከሆነ ለስልጣን ብቻ ነው፣ ከተማ ላይ ቁጭ ብለው እኛን ማዘዝ አይችሉም፣ ምንም አይነት ለውጥ አልሰሩልንም የሚል አይነት ነገሮች ናቸው እየተስተዋሉ ያሉት። በትግራይ ክልል ያለው እንግዲህ አብዮት ይህን ይመስላል። በጣም በርካታ ሰዎችም ይህን ነገር እየተቀላቀሉ እንደሆነም ነው እየተገለጸ ያለው። በአሁኑ ሰዓት ላይ ግን የክልሉ መንግስት ምንም አይነት ነገር እንዳላደረገ ነው መረጃዎች የሚያሳዩት። ከዚህ በኋላም ከዚሁ ጋር በተያያዘ አዳዲስ መረጃዎችም ሲወጡ የማካፈላችሁ ይሆናል። ግን በትግራይ ክልል አሁንም የተቃውሞ ሰልፎች እንደቀጠሉ ናቸው። ወደ ቀጣዩ መረጃም ልሸጋገር። በመቀጠል ያስኩላችሁ መረጃ መንግስት በደንብ ዶሎ በታገቱ ተማሪዎች ዙሪያ የደረሰንን መረጃ በቅርብ ለህዝብ ይፋ እናደርጋለን ሲልም ተናግረዋል። ታገተው የነበሩ የደንብ ዶሎ ዩኒቨርሲቲ ተማሪዎች አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለህዝብ ይፋ እንደሚደረግ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላውን አስታውቋል። በደንብ ዶሎ ዩኒቨርሲቲ ግጭት መከሰቱን ተከትሎ ወደ ቤተሰቦቻቸው በመሄድ ላይ የነበሩ ተማሪዎች መታገታቸውም ይታወሳል። እነዚህ ተማሪዎች ያሉበት ሁኔታ የሚገመገም በፌደራል ደረጃ በጠቅላይ ሚኒስትር የሚመራ ግብረ ኃይል ተቋቁሞ እየሰራ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ከአህዱ ቴሌቪዥን ጋር በነበራቸው ቆይታም ተናግረዋል። ጉዳዩን በቅርበት እየተከታተልን ነው ያሉት ኃላፊው ጉዳዩን አስመልክቶ ለህብረተሰቡ መረጃ ደረጃ በደረጃ መስጠት በሚገባ መልኩ ለመስጠት ቃል በገባነው ሁኔታ ውስብስብ
ውስብስብ በመሆኑም ልንሰጥ አልቻለም ብለዋል። እንግዲህ ክቡራን አድማጮች በወቅቱ በጣም መነጋገሪያ የነበረ ጉዳይ ነው። ይህም እንግዲህ በርካታ ተማሪዎች በኦነግ ሸኔ በሚባል ቲም እንግዲህ መታገዳቸው ይታወቃል። ግን እኛ ዘንድ ናቸው ልጆቹ የሚል መረጃም ወይም እነዚህ ልጆች በምን ሁኔታ ተያዙ የሚል መረጃ እስከዛሬ አልተሰጠም ነበር። እንግዲህ አብዛኛው ሰዎችም እንግዲህ የፖለቲካ ጨዋታ ወይም ኢትዮጵያ ውስጥ ህዝብ እንዲረበሽ ለማድረግ ነው የሚሉ ሰዎችም እንደነበሩ አይዘነጋም። መንግስትም እንግዲህ ጥርጣሬ እንዳለውና ማን እንዲያገተ እነማን እንደታገቱ ምንም የሚታወቅ መረጃ እንደሌለ ጠቅላይ ሚኒስትር በፓርላማ ቁጭ ብሎ መናገራቸው ይታወቃል። ከዚሁ ጋር በተያያዘ እንግዲህ በጣም በርካታ መረጃዎች ሲወጡም ነበር። እስካሁን ድረስም እንግዲህ ይህ ጉዳይ ለዘብ ተደርጎ በምርመራ ሁኔታ ላይ እንደነበር ይታወቃል። የኢትዮጵያ መከላከያ ሰራዊትም እንግዲህ ወደ ደንቢ ዶሎ በማቅናት የተለያዩ የታጠቁ ኃይሎች ላይ እርምጃ እየወሰደ እንግዲህ የተለያዩ ነገሮችን እንደሚያደርግም ተገልጾም ነበር። ወደ ኔትወርክ መዝጋት ደረጃ ተደርሶ ነበር። በአካባቢው ምንም አይነት የኮሙኒኬሽን አይነት ነገሮች እንዳይኖሩም ተደርገው እንግዲህ ጥቂት ወራት በኮሮና ቫይረስ ምክንያት ነበር ኔትወርክም የተከፈተው። ከዛ በኋላ ግን አሁን መንግስት ያለበትን ሁኔታ ለህዝብ ይፋ አደርጋለሁ ብለዋል። እንግዲህ ይህንን መረጃ በመከታተል ለእናንተም የማቀርብላችሁ ይሆናል። ለዛሬ ያዝኩላችሁ መረጃ ግን ይህን ይመስላል። በመቀጠል ያዝኩላችሁንም አንድ አስገራሚ መረጃም ላካፍላችሁ፣ አብራችሁን ቆዩ። በመቀጠል ያዝኩላችሁን አንድ አስገራሚ ከሀገራችን ያገኙትን መረጃ ላካፍላችሁ። በኮሮና ቫይረስ የተያዘች አንዲት ነፍሰ ጡር እናት ልጇን በሰላም ተገላገለች። በኮሮና ቫይረስ ተይዛ በኤካ ኮተቤ ሆስፒታል ሕክምና ላይ የምትገኝ አንዲት ኢትዮጵያዊ ነፍሰ ጡር እናት በሰላም መገላገሏን ሆስፒታሉ አስታውቋል። የሆስፒታሉ ዋና ስራ አስኪያጅ ዶክተር ያሬድ እንግዳው እንደገለጹት በሆስፒታሉ ሕክምና ላይ የምትገኝ አንዲት ነፍሰ ጡር እናት ከትናንት በስቲያም ልጇን በቆዶ ሕክምና በሰላም ተገላግላለች። በአሁኑ ወቅትም ህፃኑን ወላጅ እናት በመልካም ጤንነት ላይ ይገኛሉ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቫይረሱ በተያዙ ሰዎች ማገገሚያ እያገለገለ ባለው በዚህ ሆስፒታል ዛሬ ተገኝተው ጉብኝት ባደረጉበት ወቅት ለእማጭቷም የተለያዩ ስጦታዎችን አበርክተዋል። ክቡራን አድማጮች በሀገራችን ኢትዮጵያ በዛሬው ዕለት ከፍተኛ የኮሮና ቫይረስ ተጠቂዎች ቁጥር መጨመሩ ይታወቃል። በዚህም እንግዲህ በሀገራችን ኢትዮጵያ የተጠቂዎች ቁጥር ወደ 582 ከፍ ብሏል። በዛሬው ዕለት ብቻ 88 ሰዎች በኮሮና ቫይረስ መያዛቸውም ተረጋግጧል። በትላንትናው ዕለት 61 ሰዎች ሲገኙ አዲስ ሪከርድ ሆኖም ተመዝግበዋል። እንግዲህ በየቀኑ የኮሮና ቫይረስ ተጠቂዎች ቁጥር በየጊዜው እየጨመረ ያለው። ሁላችሁም በቻላችሁ አቅም እጃችሁን ታጠቡ፣ ርቀታችሁን ጠብቁ፣ ብትችሉ ከቤታችሁ አትውጡ። እንግዲህ ይሄ መልእክቴ ነው። ለዛሬ ያዘጋጀኋቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ መረጃ እስክንገናኝ ሰላም ሁኑልኝ ባይ